በአማራ ተወላጆች ላይ የሚፈጸመው ሰቆቃና ግፍ ይቁም የሚሉ የተቃውሞ ሰልፎች ዛሬም ባህር ዳር ከተማን ጨምሮ በተለያዩ የአማራ ክልል ከተሞች ተካሄዱ። ዛሬ በባህር ዳር ከተማ ውስጥ ሱቆች ተዘግተውና የገበያ እንቅስቃሴ በከፊል በተቋረጠበት ሁኔታ ለሁለተኛ ጊዜ የተቃውሞ ሰልፍ ተካሂዷል። በቤንሻንጉል ጉሙዝ ክልል ካማሺ ዞን ሰዳል ወረዳ ታጣቂዎች በነዋሪዎችና ፖሊሶች ላይ ጉዳት ማድረሳቸውን ያከባቢው ነዋሪዎች አመለከቱ። የኢትዮጵያ ውጭ ጉዳይ ሚኒስትር ከግብጽና ሱዳን ጋር የሚደረገው ድርድር ከታላቁ የህዳሴ ግድብና ከግድቡ ጋር ከተያያዙ ጉዳዮች መዝለሉን እንደማይሻ አስታወቀ። የሟቹ ፕሬዝዳንት ኢድሪስ ዴቢ ልጅ ጀነራል መሐመድ ኢድሪስ ዴቢ የቻድ ሪፐብሊክ ፕሬዝዳንትና የአገሪቱ ጠቅላይ ታማዦር ሹመት ስልጣንን መያዛቸው ተገለጠ። ዜናው በዝርዝር። በአማራ ተወላጆች ላይ የሚፈጸመው ሰቆቃና ግፍ ይቁም የሚሉ የተቃውሞ ሰልፎች ዛሬም ባህር ዳር ከተማን ጨምሮ በተለያዩ የአማራ ክልል ከተሞች ተካሄዱ። ዛሬ ሰልፍ ከተካሄደባቸው ከተሞች መካከል በሰሜን ወሎ ዞን ላሊበላ፣ ጋሸና፣ ኮንና ፍላቂት ከተሞች ይገኙባቸዋል። በሰሜን ሸዋ ዞንም የተቃውሞ ሰልፎች መካሄዳቸውን የሰልፉ ተሳታፊዎች በስልክ ለዶቼ ቬለ ዲደብሊው ገልጧል። በደብረ ብርሃን እጅግ ከፍተኛ ቁጥር ያለው ህዝብ ባጣየና በሌሎች አጎራባች ከተሞች የተፈጸመውን ግድያና መፈናቀል ማውገዙን ከሰልፈኞቹ መካከል አቶ ጤናው አዘነ ተናግሯል። የተደረጉት ጦርነት ወረራ ነው። ወረራው ደግሞ አማራን ለማፈናቀል የተደረገና ይሄዳለሞ የተሰራ ነው ነው። ምስራቅና ምዕራብ ወለጋ ዞኖች በቤንሻንጉል ጉሙዝ አማራ ላይ አነጣጥሮ እየተከናወነ ያለው የዘር ማጽዳት ወንጀል ኃይል ሊባል ይገባዋል። መንግስት በዚህ ያሳየው ዳተኝነት መንግስታዊ ድጋፍ የተሰጠው የዘር ማጽዳት መሆኑን የሚያረጋግጥ ነው የሚል ነው። ላሊበላ ውስጥ በተካሄደው ሰላማዊ ሰልፍ ላይ የተገኙት አቶ ቸኮል ታዘበውም ለዶቼ ቬለ በስልክ እንደተናገሩት በርካታ የከተማዋ ነዋሪዎች አደባባይ ወጥተው ስሜታቸውን በተለያዩ መፈክሮች ሲገልጹ አርፍዷል። ላሊበላም ዛሬ ከጠዋት ጀምሮ ተቃውሞ ሰልፍ ነበር። በሰልፉ ላይ የተለያዩ መልእክቶች የተላለፉበት ነው። የአማራን አጠቃላይ በክልሎች የሚያሉ በክልሉ እንደጉዳታ የሚያደርግ ትንሿ ከተሰሱትን የሞትና የንብረት መውደም አደጋዎች መንግስት ችላ በማለት ላይ ነው ያለው። አሁንም ከዚህ ባለው ጊዜም ቢሆን የአማራን ሞት መታደግ መቻል አለበት ከማንም በፊት መንግስት ነው የሚል ነው የተላለፉ። ዛሬ ባህር ዳር ከተማ ውስጥ ሱቆች ተዘግተውና የገበያ እንቅስቃሴ በከፊል በተቋረጠበት ሁኔታ ለሁለተኛ ጊዜ የተቃውሞ ሰልፍ ተካሂዷል። በዛሬው ሰልፍ ከፍተኛ ቁጥር ያለው የጸጥታ ኃይል ተሰማርቶ ጥበቃ ሲያደርግ እንደነበር መመልከቱንም የባህር ዳሩ ወኪላችን አለምነው መኮንን ዘግቧል። በአማራ ላይ የሚደርሰውን ግፍ በመቃወም ትናንትና በደሴ፣ በኮምቦልቻ፣ ቦልዲያ፣ በደብረ ማርቆስና በባህር ዳር ከተሞች ሰልፎች ተካሂዷል። በተያያዘ ዜና በአማራ ክልል ትናንት የተደረጉ ሰልፎች በሰላም በመጠናቀቃቸው የክልሉ መንግስት አመስግኗል። በአማራ ክልል በአራቱም አቅጣጫዎች የጥፋት ኃይሎች ያሏቸው አካላት ጥቃት ለመፈጸም እየሞከሩ ነው ሲሉ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ተናግሯል። በባህር ዳር ከተማ ከተቃውሞ ጋር በተያያዘ ካፍቴሪያዎች፣ ሱቆችና ሆቴሎችን ጨምሮ አብዛኞቹ አገልግሎት መስጫ ተቋማት አሁንም አገልግሎት ለአገልግሎት ክፍት አለመሆናቸውን ዘጋቢያችን ተመልክቷል። በቤንሻንጉል ጉሙዝ ክልል ካማሺ ዞን ሰዳል ወረዳ ታጣቂዎች በነዋሪዎችና ፖሊሶች ላይ ጉዳት ማድረሳቸውን የአካባቢው ነዋሪዎች አመለከቱ። የከተማይቱ ጤና ጣቢያና መኖሪያ ቤቶችን አቃጥሏል የተባሉት ታጣቂዎች ግድያ መፈጸማቸውም ተገልጧል። ከመተከል ዞን ጉባ ወረዳ አጎራባች በሆነችው ሰዳል ወረዳ ከባለፈው ሳምንት ረቡዕ ጀምሮ ታጣቂዎች በተለያዩ ቀበሌዎች በመንቀሳቀስ ጥቃት ማድረሳቸውን ዶቼ ቬለ ያነጋገራቸው ነዋሪዎች አሳውቋል። ሰኞ ማታ በነበረው ጥቃት ደግሞ ከነዋሪዎች ከአራት በላይ ሰዎች ሕይወት ማለፉንና ቤቶችም መቃጠላቸውን ከጥቃት ሸሽተው ወደ መንዲና ዳለቴ የተባሉ አጎራባች አካባቢዎች የሸሹ ነዋሪዎች ተናግሯል። አሁን አራት ሰው ሞተ። ከዛ በኋላ በየቦታው እየገደሉ ነበረ። ማክሰኞ፣ ሮብ፣ ሐሙስ ሰው እየሞተ ነበር። ሳምንቱ ሙሉ ሰው እየገደሉ ነበር። አንድ ሁለት ሶስት እያሉ ያው መጨረሻ ትናንትና ማታ ከተማ ገቡ። በቃ ጠዋት ላይ ፖሊስ ጣቢያ ገቡ። ጤና ጣቢያን አቃጠሉ። አንዳንድ ቤቶችን እያቃጠሉ ሰዎችን እየፈለጉ እየገደሉ ነበር።
ነዋሪዎች ቀያቸውን ለቀው ወደ ተለያዩ ከተሞችና ጫካዎች እየሸሹ መሆኑንም አክለው ገልጿል። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር አብዱላዚም መሐመድ በሴዳል ወረዳ ታጣቂዎች ጉዳት ማድረሳቸውን እንዳረጋገጡ የአሶሳ ወኪላችን ነጋሳ ደሳለኝ የላክልን ዘገባ ይጠቁማል። ከሁለት ዓመት በፊት ካማሺ ዞን ውስጥ በነበረው የጸጥታ አለመረጋጋት ከ73,000 በላይ ነዋሪዎች መፈናቀላቸው ይታወሳል። የኢትዮጵያ ውጭ ጉዳይ ሚኒስትር ከግብጽና ሱዳን ጋር የሚደረገው ድርድር ከታላቁ የህዳሴ ግድብና ከግድቡ ጋር ከተያያዙ ጉዳዮች መዝለሉን እንደማይሻ አስታወቀ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በወቅታዊ ጉዳዮች ላይ በሰጡት መግለጫ መንግስት የሶስትዮሽ ድርድሩ በአፍሪቃ ማዕቀፍ ሊፈታ ይገባል በሚለው አቋሙ መጽናቱንም ገልጧል። እኛ በግድቡ ጉዳይና ግድቡ ጋር በተያዙ ነገሮች ብቻ ነው ይያልን ያለ ነው። እነሱ ይያሉት ያሉት የናይልን ወንዝ በሚመለከት ጠቅላላ ኢትዮጵያን ወደፊት ተፋሰሱን አጠቃቀም ጭምር የሚዘጋ አይነት ነገር ውስጥ ግቡ ነው ይያሉ ያሉት። ባይደው ግልጽ እኮ ነው ነገር። ይሄ ወያኔ አይደለም ውሰዱት ብሎ እንደመፈረም ማለት ነው። ፊዚካሊ አንስተ ከግብጽ ወደ ላይ እንደፈስባ አታረግም ማለት። ኳርተት ጋር የሚሄዱ ደግሞ ኢንተርናሽናላይዝ ለማድረግ ነው። ያለ ማቀፍ የሰላም ስጋት ነው ለማሰኘት ነው። ኢትዮጵያ የተባበሩት መንግስታት የጸጥታው ምክር ቤት የታላቁ ህዳሴ ግድብ ድርድርን በተመለከተ በሱዳንና ግብጽ ላይ ጫና እንዲያሳርፍ ደብዳቤ መላኳ የአፍሪካ ህብረትን ሚና ያከበረ ነው ብሏል። ኢትዮጵያ ከተባበሩት መንግስታት ድርጅት ጋር በጋራ የሚሰራው የአፍሪካ ህብረት ቀጠናዊ ተቋም ቢሆንም በሶስትዮሽ ድርድሩ ላይ መፍትሄ ይሰጣል የሚል ጽኑ እምነት እንዳላት የውጭ ጉዳይ ሚኒስትር ዛሬ በሰጠው መግለጫ አሳውቋል። በዜና መጽሔት ተጨማሪ ይኖረናል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው ዶቼ ቬሌ ዲደብልዩ ሬዲዮ ነው። የሟቹ ፕሬዝዳንት ኢድሪስ ዴቢ ልጅ ጄኔራል መሐማት ኢድሪስ ዴቢ የቻድ ሪፐብሊክ ፕሬዝዳንትና የአገሪቱ ጠቅላይ ታማዦር ሹመት ስልጣንን መያዛቸው ተገለጠም። የ37 ዓመቱ ጄኔራል ሹመትን ተቃዋሚዎች ቻድ ዘውዳዊ አገዛዝ ውስጥ አይደለችም ሲሉ አውግዟል። ለስድስተኛ መንበረ ስልጣን ዳግም ተመርጦ የነበሩት የ68 ዓመቱ የቻድ ፕሬዝዳንት ኢድሪስ ዴቢን በጥይት ተኩሶ የገደሉት አማጽያን ወደ ዋና ከተማይቱ እንጃሚና ለመገስገስ ዝቷል። አማጽያኑ መሰረታቸውን ጎረቤት ሊቢያ ውስጥ ነው ያደረጉት። የፕሬዝዳንት ጄኔራል ዴቢ አባት የቻድ የቀድሞ ፕሬዝዳንት ኢድሪስ ዴቢ አማጽያንን የሚፋለሙ ወታደሮቻቸውን በጦር ግንባር ላይ በመጎብኘት ላይ ሳሉ በተተኮሰባቸው ጥይት ተመተው መሞታቸው የተገለጠው ሰኞ ዕለት ነበር። የጀርመን ምክር ቤት ለኮሮና የወጣውን ሀገር አቀፍ የእንቅስቃሴ ገደብ ሕግ ማጽደቁን የሚቃወሙ ሰልፈኞችና ፖሊሶች በርሊን ከተማ ውስጥ ተጋጩ። ፖሊስ የአፍና የአፍንጫ መከላያ ካያ ሳያደርጉ ተሰባስቧል ያላቸው የተቃውሞ ሰልፈኞችን ለመበተን አይን ለብላቢ ፈሳሾችን በመርጨት 30 ያህሉን ሰልፈኞች ማሰሩን አሳውቋል። በበርሊን ብራንደንቡርገር መግቢያ የተሰባሰቡ 8000 የሚጠጉ ሰልፈኞችን ለመጠበቅ 2200 ፖሊሶች ዛሬ ተሰማርተው ነበር። የተቃውሞ ሰልፉ አስተባባሪዎች 500 ሰዎች በሰልፉ ይታደማሉ ብለው ጠብቀው ነበር። ከጀርመን 16ቱ ክፍላተ ሀገር መካከል ጥብቅ የኮሮና መከላከያ እርምጃ አልወሰዱም በሚል መራሂተ መንግስት አንጌላ ሜርክል ለጀርመን ምክር ቤት ያቀረቡት አዲስ የእንቅስቃሴ ገደብ ሕግ ተቀባይነት አግኝቷል። ሰልፈኞቹ የእንቅስቃሴ ገደቡ ሕገ መንግስታዊ መብቶቻችንን ይጻረራሉ ሲሉ ተቃውሟል። በሕጉ መሰረት ሰፊ የኮሮና ስርጭት በሚኖርባቸው የአገሪቱ አካባቢዎች ከምሽቱ 4 ሰዓት እስከ ንጋቱ 11 ሰዓት ድረስ የእንቅስቃሴ ገደብ ይኖራል። አዲሱን ሕግ ተግባራዊ ለማድረግ ግን ከዚያ በፊት የጀርመን 16ቱ ክፍላተ ሀገር ተወካዮች በምክር ቤቱ ላይ ማለትም ቡንደስራት ነገ ማጽደቅ ይኖርባቸዋል። የሚኒያፖሊስ ፍርድ ቤት የቀድሞ ነጭ ፖሊስ ባልደረባ ዴሪክ ቾቪን ጥቁር አሜሪካዊው ጆርጅ ፍሎይድን ባለፈው ዓመት በመግደል በቀረበበት 3 ክሶች ጥፋተኛ ሲል በየነ። 12 አባላት ያሉት የዳኞች ቡድን ትናንት በሚኒያፖሊስ ፍርድ ቤት ባስቻለው ችሎት የቀድሞ ፖሊስ ባልደረባን በግድያ ተጠያቂ ሲል ጥፋተኛ ብሎታል። በሶስቱም ክሶች ማለትም ሁለተኛ ደረጃ ያልታቀደ ነፍስ ማጥፋት፣ ሶስተኛ ደረጃ ግድያና ሁለተኛ ደረጃ ከሕግ አግባብ ውጪ ግድያ ጥፋተኛ ተብሏል። ዴሪክ ጥፋተኛ የተባለበት ክስ እስከ 40 ዓመት እስር የሚያስቀጣ ነው። የ46 ዓመቱ ጥቁር አሜሪካዊ ጆርጅ ፍሎይድ የዛሬ ዓመት ግድም ሕይወቱ ያለፈችው ነጩ ፖሊስ ዴሪክ ቾቪን ጉሮሮ ላይ ለ11 ደቂቃ ያህል ተንበርክኮ ትንፋሽ በማሳጣት ፈርጥቆ በመርገጡ ነበር። ካማሺ ዞን ሳዳል ወረዳ ታጣቂዎች ፖሊሶችን ጨምሮ በንጹሃን ላይ
ጉዳት ማድረሳቸውን የአካባቢው ነዋሪዎች አመለከቱ። በወረዳው ከባለፈው ሳምንት ረቡዕ ጀምሮ ታጣቂዎች በተለያዩ ቀበሌዎች በመንቀሳቀስ ጥቃት ማድረስ መጀመራቸውን ዶች ቬለ ያነጋገራቸው ነዋሪዎች ይናገራሉ። ነዋሪዎች ቀያቸውን ለቀው ወደ ተለያዩ ከተሞች እየሸሹ መሆኑንም አክለው ገልጸዋል። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር አብዱላዚም መሐመድ በሰዳል ወረዳ ታጣቂዎች ጉዳት ማድረሳቸውን አረጋግጠዋል። ካሶሳ ነጋሳ ደሳለኝ ዝርዝሩ ልኮልናል። በካማሺ ዞን ስር ከሚገኙት ወረዳዎች ውስጥ አንዱ በሆነው ሰዳል ወረዳ ከትናንት በስቲያ ማታ የታጠቁ ኃይሎች ያደረሱት በተባለው ጥቃት የሰው ህይወት ማለፉንና የማህበራዊ አገልግሎት የሚሰጡ ተቋማትን ጨምሮ የግለሰብ ንብረቶች ላይ ጉዳት መድረሱን ነዋሪዎች ተናግረዋል። አቶ ደረጀ ታደሰ የሰዳል ወረዳ ነዋሪ ሲሆኑ በአሁኑ ጊዜ ጥቃቱን በመሸሽ በምዕራብ ወለጋ መንዲ ከተማ ይገኛሉ። በወረዳው ባለፈው አንድ አመት ምንም አይነት የጸጥታ ችግር እንዳልነበር የተናገሩት አቶ ደረጀ ሰኞ ማታ ወደ ከተማ የገቡ ታጣቂዎች ከፍተኛ ጉዳት መድረሳቸውን አመልክተዋል። ከባለፈው ሳምንት ሐሙስ ጀምሮ ወደ ከተማ ለመግባት ዝግጅት ሲያደርጉ እንደነበረና ጥቃት ሊደርስ ይችላል በማለት በስጋት አካባቢውን ለቀው የወጡ በርካታ ነዋሪዎች ስለመኖራቸው አብራርተዋል። ያው እየመጡ ነው እንገባለን የሚለው ሳምንት ሞልቷል። ለሰው አልመሰለም ታውቃለህ። ያው አራዳ አስተዳዳሪም ችግር የለውም የት ሄዳላችሁ ሳይናገር ዝም ብለው ወጥቶ እየሄዱ ነው ባለመች እያለ እየተናገረ ነበረ። መጨረሻ ላይ ሲከብድ ራሳቸውም ጥሎ ሄዱ። አሁን እኮ ያው ተወሰነ ሰው አራት ሰው ሞተ። ከዛ በኋላ በየቦታው እየገደሉ ነበረ እኮ ማክሰኞ፣ ሮብ፣ ሐሙስ ሰው እየሞተ ነበር። ሳምንት ሙሉ ሰው እየገደሉ ነበረ። አንድ ሁለት ሶስት እያሉ ያው መጨረሻ ትናንትና ማታ ከተማ ገቡ። በቃ ጠዋት ላይ ፖሊስ ጣቢያ ገቡ። ጤና ጣቢያን አቃጠሉ። አንዳንድ ቤቶችን እያቃጠሉ ሰዎችን እየፈለጉ እየገደሉ ነበር። በሰዳል ወረዳ በንግድ ስራ ተሰማርተው የነበሩት ስማቸው እንዲገለጽ ያልፈለጉ ሌሎች ሁለት ነዋሪዎች እንደነገሩን ጥቃቱን ሸሽተው እስከ ዛሬ ሁለት ድረስ ነዋሪው ወረዳውን ለቀው እየወጡ ይገኛሉ። በአካባቢው ኔትወርክ በመቋረጡ ወደ ጫካም ሆነ ሌሎች ስፍራዎች የሸሹ ሰዎች ጋር ለመገናኘትና የጉዳት መጠኑን በግልጽ ለማወቅ አለመቻሉንም ጠቁመዋል። በወረዳው በነበሩ ፖሊሶች ላይም ጉዳት መድረሱንና ሌሎችም መታገታቸውን ነዋሪዎቹ ገልጸዋል። ቤትም መኪናም የተቃጠለ ይዟል። ቤት ንግድ ምናምን ነበረ እንዳለ ትቼ ነው የወጣሁት። መጋዘንም ነበረ እንዳለ ትቼ ነው የወጣ። እንዴት እንደሆነ ራሱ አላወቅኩም። የወጡትም በእግር ነው በጫካ ገብቶ የወጡት እንጂ በሆስፒታል የትም መኪናም መንቀሳቀስ አይችልም። ማንም ገብቶ ማውጣት አይችልም በአሁኑ ሰዓት እና ማንም ሬሳውን ራሱ ያነሳ ሰው የለም። የወጡም አለ ያልወጡም አለ። የሞቱ የተረጋገጠ ወደ አራት ሰው ነው የተረጋገጠ። ሌሎች ደግሞ አልተረጋገጠ እና እስካሁን ገና ይጠራል ማለት ነው። የወጡም የቀሩ ጋር የደረሰ ይገላሉ። ምንም ሰው ጋር ያሉም አፍሶ የሄዱም አሉ ብዙ ሰዎች እና ያፈሱም የቁጥሩም አልታወቀም። ገና ስልክ እዛ ላይ ተቋርጦ ስላለ አልተጣራም። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር አብዱላዚም መሐመድ በካማሺ ዞን ሰዳል ወረዳ የጸጥታ ችግር መፈጠሩን ያረጋገጡ ሲሆን ችግሩን ለመፍታት ወደ ስፍራው አቅንቶ እንደሚገኙ አመልክተዋል። የክልሉ ፖሊስ በስፍራው በመድረስ በትናንትናው ዕለት በታጣቂዎች ላይ እርምጃ ሲወስድ መቆየቱንና በወረዳው የደረሰውን የጸጥታ ችግር በተመለከተ ዝርዝር መረጃ በነገ ዕለት እንደሚገልጹ አስረድተዋል። ሽፍታ ታጥቆ ከልዩ ኃይል ጋር ከመደበኛ ፖሊስ ጋር ቀን ሙሉ ነው ውጊያ የተካሄደ የነበረ። ቀን ሙሉ በቃ እሱ ነው እስቲ ሰብሰብ ያለው መረጃ አላገኘሁም። ከሁለት ዓመት በፊት በካማሺ ዞን ተፈጥሮ በነበረው ግጭት ከ70,000 በላይ ዜጎች ከቤት ንብረታቸው ተፈናቅሎ ነበር። በወቅቱ በተካሄዱት የሰላምና የእርቅ ጉባኤዎች ዜጎች ወደ ቀድሞ ቀያቸው እንዲመለሱ መደረጋቸውን ከቤንሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን እየተገኘ መረጃ ያመለክታል። ለዲደብሊው ዘገባ ነጋሳ ደሳለኝ ከአሶሳ። በአማራ ክልል በአራቱም አቅጣጫዎች የጥፋት ኃይሎች ያሏቸው አካላት ጥቃት ለመፈጸም እየሞከሩ ነው ሲሉ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር ተናገሩ። በአጣዬና አካባቢው ለሚንቀሳቀሰው ሸማቂ ኃይል በአማራ ክልል የኦሮሞ ብሔረሰብ አስተዳደር ድጋፍ ያደርጋል ሲሉም ከሰዋል። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ በበኩላቸው ለዶች ቨለ በላኩት በአጭር የስልክ የጽሁፍ መልእክት ክሱን ውድቅ አድርገዋል። ይህ በእንዲህ እንዳለም የአማራ ክልል የኮሚኒኬሽን ጉዳዮች ጽህፈት ቤት በክልሉ የተደረጉ ሰልፎች በሰላም በመጠናቀቃቸውም ለአስተባባሪዎቹ ምስጋና አቅርበዋል። አለምነው መኮንን ከባህር ዳር ዝርዝር ዘገባ አለው። ዋና ዳይሬክተሩ አቶ ግዛቸው ሙሉነህ ትላንት በጽህፈት ቤታቸው በሰጡት መግለጫ የአማራን ክልል ለማተራመስ ጠላት ያሏቸው አካላት በሁሉም አቅጣጫ እየሞከሩ ነው። በአራቱም ዳይሬክሽን ጥቃት ለመፈጸም እንቅስቃሴ ላይ ነው ያለው። ለዚህ ነው እንግዲህ ልዩ ኃይላችን በሁሉም ዳይሬክሽን ነው የተመደበው። ያልጨረስነው የጠላት ብዙ የቤት ስራ አለን። ከሰልፍ በዘለለ ሌላ መፍትሄ መፈለግ አለብን። የጸጥታ ኃይሉም የመንግስትም በጋራ መስራት ያለብን ነገር አለ። ከዚህ በዘለለ መደራጀትን ለምሳሌ ወጣቶች ያነሳሉ፣ ተደራጅተን ማገዝ አለብን የሚል ይሄ መልካም ዜና።
መልካም ፍላጎት ነው። በአማራ ክልል የኦሮሞ ብሔረሰብ አስተዳደር አመራሮች ለአንዳንድ ዓለም አቀፍ ሚዲያዎች በአጣየና አካባቢው ጥቃት የሚያደርሰው የተደራጀና የሰለጠነ ሸማቂ ቡድን ሳይሆን እየተዋጋ ያለው አርሶ አደር ነው እያሉ የሚሰጡት መግለጫ ፍጹም የተሳሳተ ነው ብለዋል። አርሶ አደር ለአርሶ አደር ለዘመናትም አብሮ የኖረ ነው። ተጋብቶ ተዋልዶ የሚኖር ነው። በሰሜን ሸዋና በኦሮሞ ብሔረሰብ መካከል በጥባጩ የኛው አመራር ነው። አመራር ጋር ያለው ውይይታ ነው የተዛቡ። ምሽግ ሆኖ ብሔረሰቡ ለዚህ ለጣጠቀ ኃይል ምሽግ ሆኖ ብሔረሰቡ እንዲያገለግል ፈቃድ እየሰጠ ያለው እዛ አካባቢ ያለ የአመራር መቀላቀል መታረም ያለበት። ብሬን ይዞ ድሽቃ ይዞ አንድን ከተማ ሚያጋይ አርሶ አደር አደር እኛ እየሰጠን ያለ ነው እንደ ክልል መንግስት ትክክለኛና ተጨባጭ መረጃ ነው። እየሞት ነው ያለ ነው በተደራጀ በጣጠቀ በሰለጠነ ኃይል። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ ሐሰን ስብሰባ ላይ መሆናቸውን ጠቅሰው ለቀረበላቸው ክስ የሚከተለውን ምላሽ በአጭር የጽሑፍ መልእክት ለዶቼ ቬለ ገልጸዋል። እኔ ሐሳቤን ሳራምድ በግጭቱ የሞቱትን፣ የቆሰሉትን፣ ቤታቸው ተቃጥሎ ንብረታቸው ወድሞ የተፈናቀሉትን እንዲሁም በግጭቱ ጊዜ ከዚህ በላይ ጥፋት እንዳይደርስ ህዝቡ መካከል ገብቶ ሲያረጋጋና ህዝቡን ከግጭት እያወጣ ወደኋላ እየመለሰ የነበረውን የሀገር መከላከያና የፌዴራል ፖሊስ ያረጋገጡት አርሶ አደር መሆኑን ነው። ኦነግ ሸኔ የመከላከያም ሆነ የፌዴራል ፖሊስ ወዳጅ ሊሆን አይችልም። በተከሰቱ ግጭቶች ሁሉ መከላከያና ፌዴራል ፖሊስ በተኩስ መካከል እየገቡ ነው ግጭቱን እያስቆሙ ህዝብን ወደ ኋላ ሲመልሱ የነበረውና ባንዲራን አክብሮ ህዝቡ ያለምንም ችግር ትዕዛዝ እየተቀበለ የጸጥታ አካሉን እየተባበረ የነበረው ይህ ህዝቡ መሆኑን ማረጋገጫ ስለሆነ የሰጠሁት ሀሳብ ነው። ከዚህ በፊት ነፍስ በማጥፋት የሚፈልጉ አካላት ወደ ኦነግ ሸኔ ራሳቸውን ስላስጠጉ ህግን የማስከበር ስራ ሰርተናል። የተቀሩትን በስም ዝርዝር የምናውቃቸው ሰዎች በዚህ ውስጥ ስለመሳተፋቸው በሞቱና በቆሰሉ ነዋሪዎቻችን ውስጥ እኚህ ሰዎች ባለመኖራቸው የሞቱት የቆሰሉትና የተፈናቀሉት ንጹሐን ዜጎች በመሆናቸው የሰጠሁት ሀሳብ እንጂ ማንንም ለመሸፈን አልሰጠሁም። ለዚህ ማረጋገጫዬ ከላይ ያነሳኋቸው ተጨባጭ መረጃዎች ናቸው ብለዋል። በሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር አካባቢዎች ስለተቋቋመው የህዝብ ጣቢያ ገለልተኛነት የተጠየቁት አቶ ግዛቸው ሙሉነህ የሚከተለውን ምላሽ ሰጠዋል። የኮማንድ ፖስቱ ለብቻው ውሳኔ እየወሰነ ይሄዳል ማለት አይደለም። አካባቢውን የምናስተዳድረው ኦሮሞ ብሔረሰብንም በተመሳሳይ ያንን የምናስተዳድረው የአማራ ክልል ስለሆነ የአማራ ክልል መንግስት ቀጥታ የኮማንድ ፖስቱ አንድ አካል ሆኖ ነው የሚደራጀው ማለት ነው። ስለዚህ ኮማንድ ፖስቱ በሚሰበሰብ ጊዜ በጋራ ሆኖ ውይይት ያደርጋል፣ ውሳኔዎችንም በጋራ ያስተላልፋል። ስለዚህ ከዚህ ጋር ተያይዞ ጥርጣሬ ካለ ማናምንበት ካለ ተነጋግረን ከሚመለከተው አካል ጋር ማይታመንበት ሰው እዚያ ይቀር። ሰሞኑን በአማራ ክልል የተካሄዱ ሰላማዊ ሰልፎች በሰላም መጠናቀቃቸውን ያመለከቱት ዳይሬክተሩ አስተባባሪዎችንና የሰልፉን ተሳታፊዎች በመንግስታቸው ስም አመስግነዋል። አለም ነው መኮንን ለዶቼ ቬሌ ራዲዮ ባህር ዳር። በአማራ ክልል ሰሜን ሸዋና የኦሮሞ ልዩ ዞን አዋሳኝ አካባቢዎች በደረሰው ጥቃት 50 ሺህ ሰዎች መፈናቀላቸውን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የኮሚሽኑ የህዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ለዶቼ ቬለ እንዳሉት ለተፈናቃዮች 3000 ኩንታል ስንዴና ሌሎች የመጀመሪያ ደረጃ የድጋፍ ቁሳቁስ ወደ ስፍራው ተልኳል። ዶቼ ቬለ በአካባቢው የተከሰተው አለመረጋጋት ያስከተለው ቀውስ ላይ ተጨማሪ መረጃ ከኢትዮጵያ ሰብአዊ መብቶች ኮሚሽንና ከሰላም ሚኒስቴር የስራ ኃላፊዎች ለማግኘት ያደረገው ሙከራ አለመሳካቱን ከአዲስ አበባ ስዩም ጌቱ በላከው ዘገባ ጠቅሷል። በኢትዮጵያ ከቅርብ ጊዜያት ወዲህ በተለያዩ አካባቢዎች በሚፈጠሩ ግጭቶች በርካቶች ከቤት ቀያቸው ተፈናቅለዋል፣ ንብረቶቻቸውም ወድመውባቸዋል። ባሳለፍነው ሳምንት መጨረሻ በአማራ ክልል ሰሜን ሸዋና የኦሮሞ ልዩ ዞን አዋሳኝ አካባቢ በአገረሸው ግጭት የተፈናቀሉት 50 ሺህ ዜጎች ለጊዜው መለየታቸውን የብሔራዊ አደጋና ስጋት አመራር ኮሚሽን ለዶቼ ቬለ ገልጿል። የኮሚሽኑ የህዝብ ግንኙነት ዳይሬክተር አቶ ደበበ ዘብዴ እንዳሉት በተከሰተው ግጭት ለተፈናቀሉ የመጀመሪያ ደረጃ እርዳታ ማድረሱን ተናግረዋል። ሰዓት በሀገራችን በተለያዩ ሁኔታዎች የተለያዩ ግሩፖችን ኢንትረስት ሊሆን ይችላል አንዳንድ ግጭቶች ይከሰታሉ። በቅርብ ደግሞ ሸዋሮቢት፣ አጣዬና በደብረ ብርሃን አካባቢ የተጠለሉ በግጭቱ ምክንያት የተፈናቀሉ ሰዎች አሉ። እነዚህ በቁጥር 50 ሺህ ነው። ግጭቶች ጊዜያዊ መሆናቸው ይታወቃል። በእነዚህ ጊዜያዊ ግጭቶች ላይ ደግሞ ሰው አንድም የግጭቱ አስከፊነትን በማየት ወደ ተለያዩ አካባቢዎች ቶሎ መሮጥ ነው መብረር ነው የሚፈልገው። በዛም መልኩ የሄዱ የወጡ አሉ። እዛው ኮሚኒቲው ጋር ደግሞ የሚቀሩም ስላሉ ወደፊት ክልሉ አጣርቶ በቂ መረጃ እስከሚሄድ ድረስ ግን ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ለ50 ሺህ ለሚሆኑ ተፈናቃዮች 3000
ኩንታል ስንዴ እንዲሁም ከተፈናቃዮች ውስጥ ህጻናት፣ አጥቢ እናቶች እና ነፍሰ ጡሮች ሊኖሩ ይችላሉ በሚል አንድ የምግብ 525 ኩንታል ልከናል። ሩዝ 800 ኩንታል ተልኳል። ለእነዚሁ የህይወት ማዳን ስራ ለመስራትም የሚያስችል መልኩ 1200 ካርቶንም ወተት ተልኳል። ይህ እንግዲህ ጊዜያዊ ነው። እንደ ኮሚሽኑ የህዝብ ግንኙነት ዳይሬክተር ገለጻ ለሰብአዊ ቀውሱ የአስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል ተቋቁሞ ከባለድርሻ አካላት ጋር በትብብር እየተሰራም ነው። እንደዚህ ከበድ ያሉ ነገሮች ሲገጥሙ ሌሎች ክልሎች እንደመራ ነው። አስቸኳይ ጊዜ ምላሽ ማስተባበሪያ ማዕከል ወይም ኢመርጀንሲ ኮኦርዲኔሽን ሴንተር አቋቁመን ነው የምንመራው። ምክንያቱም ሰው በቦታው ላይ ምግብ ብቻ ሳይሆን የጤና ጉዳይ አለ፣ የውሃ ጉዳይ አለ፣ ፕሮቴክሽን ህጻናት አሉ፣ ሌሎችም ነገሮች ሊኖሩ ስለሚችሉ እነዚህን መጠበቅ የመንግስት ግዴታ በመሆኑ እኛ እንደ አስተባባሪ ሆነን ብሔራዊ አደጋ ስጋት ስራ አመራር ኮሚሽን ሌሎችም ሴክተር መስሪያ ቤቶችን በማስተባበር እንዲሁም የጸጥታ ጉዳይ ስለሆነ መከላከያንን በማድረግ ግጭቱ ባለባቸው ቦታዎች ላይ ለሚፈለገው ወገን ለማድረስ በሚያመች መልኩ ተቀናይተን የምንሰራበት ይሆናል። የድጋፍ ሁኔታን በማዕከል መምራት ተደጋጋሚ ወጪዎችን ያስቀራል ያሉት አቶ ደበበ ዘውዴ ከምግብ ነክ ድጋፍ በተጨማሪ ሌሎች ለተፈናቃዮች የሚውሉ የእርዳታ ቁሳቁሶች በሚደረገው የተቀናጀ ጥናት ተለይቶ ይቀጥላልም ነው የሚሉት። ቦታ አደጋ ደርሷል ሲባል ወረዳ የራሱን አቅም አለው፣ ምላሽ ይሰጣል፣ ዞን ይሰጣል፣ ክልል ይሰጣል። ከክልሉ አቅም በላይ ሲሆን ለብሔራዊ አደጋ ስጋት ስራ አመራር ኮሚሽን ክልሉ ይሰፋል። ክልሉ በሚሰፍበት ጊዜ እንግዲህ ምግብ ብቻ አይደለም፣ ምግብ ነክ ያልሆኑ የጤና ጉዳይም አለ እኮ። ይሄ መጠለያ ቁሳቁስ ከቤቱ ሲወጣ እኮ ታሳም የለው። እነዚህን በማሟላት በኩል ወዲያ በአስቸኳይ እኛ ግጭቱ እንደተፈጠረ በአስቸኳይ ትልካለ። ማህበረሰቡ የራሱን ባህላዊ ድርጎሽ አሉት። ባህላዊ ድርጎሹ ምናልባት ቡድኖች የፈጠሩት ነገር ሊሆን ይችላል። እሱ በመንግስት የሚጣራ ሆነ እንዳልከው ቤትም የተቃጠላል እንደሰማነው እንዳየነውም እንደዛ ሊሆን ይችላል። ያን በአፋጣኝ ከህብረተሰቡ ከሌሎች አጋር አካላት ጋር ሆነ ሰው ወደ ጤናው እንዲመለስ ጥናቱን አድርገ የተጣራውን መረጃ ይዘ ድጋፍም ታደርጋለን። ይህ እስከ መቼ መልሶ ማቋቋም ስራ ነፍታ ምስጠራ። በአማራ ክልል ሰሜን ሸዋና የኦሮሞ ልዩ ዞን አዋሳኝ አካባቢ ባለፈው አርብ በተቀሰቀሰ ግጭት በትንሹ ከ30 ሰዎች በላይ ሲገደሉ በርካቶች መፈናቀላቸው መገለጹ ይታወሳል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ። አራተኛው የዕለቱ ዘገባ ላይ ደርሰናል አድማጮች። ይሄ ዘገባ የሚያተኩረው የውጭ ጉዳይ ሚኒስቴር በወቅታዊ ጉዳዮች ላይ የሰጠው መግለጫ ላይ ነው። ኢትዮጵያ የተባበሩት መንግስታት የጸጥታው ምክር ቤት የታላቁ ህዳሴ ግድብ ድርድርን በተመለከተ በሱዳንና ግብጽ ላይ ጫና እንዲያሳርፍ ደብዳቤ መላኳ የአፍሪካ ህብረትን ሚና ያከበረ ነው አለች። ከዚህም ሌላ የውጭ ጉዳይ ሚኒስቴር ዛሬ በሰጠው መግለጫ የሱዳን ወታደራዊ ኃይል በወረራ ድንበር ጥሶ የያዘውን የኢትዮጵያ መሬት ለቆ እንዲወጣና ጉዳዩ በሰላም እንዲፈታ ኢትዮጵያ አሁን ድረስ ያልተለወጠ አቋም መያዟም ተገልጿል። መግለጫውን የተከታተለው የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝሩ ልኮልናል። አምባሳደር ዲና ሙፍቲ በመግለጫቸው ኢትዮጵያ የታላቁ ህዳሴ ግድብ የሶስትዮሽ ድርድር አሁንም በአፍሪካ መንፈስና ማዕቀፍ ሊፈታ ይገባል የሚለውን አቋሟን ይዛ መቀጠሏን ገልጸዋል። ሆኖም ህብረቱ ለጉዳዩ መፍትሄ ማቅረብ አለመቻሉ ግብፅን ወደ ውጭ እንድታማትርና የድርድሩ ሂደት ፍሬያማ እንዳይሆን አድርጓት ከሆነ ተብለው ጥያቄ ቀርቦላቸው ነበር። ውጤት አላመጣም ነው? ውጤት አምጥቷል። ውጤቶች እኮ ነበሩ። ባዚያ ቴክኒካልና ሊጋል በሆኑ በተለያዩ ጉዳዮች ላይ ከሞላ ጎደል ተስማምቷል። ያልተስማሙባቸው ዋና ዋና ጉዳዮች አሉ። ለምሳሌ በሌሎቹ በኩል እየተፈለገ ያለው ሁለት አጀንዳዎች ናቸው። ባይደወይ እኛ በግድቡ ጉዳይና ግድቡ ጋር በተያያዙ ነገሮች ብቻ ነው እያልን ያለ ነው። እነሱ እያሉት ያሉት የናይልን ወንዝ በሚመለከት ጠቅላላ የኢትዮጵያን የወደፊት ተፋሰሱን አጠቃቀም ጭምር የሚዘጋ አይነት ነገር ውስጥ ግቡ ነው እያሉ ያሉት። ባይደወይ ግልጽ የሆነ ነገር ይሄ ውሃ ያኔ አይደለም ውሰዱት ብሎ እንደመፈረም ማለት ነው። ፊዚካሊ አንስተ ከግብፅ ወደ ላይ እንድፈስብ አታደርግም ማለት። ኳርተት ጋር የሚሄዱ ደግሞ ኢንተርናሽናላይዝ ለማድረግ ነው። የዓለም አቀፍ የሰላም ስጋት ነው ለማሰኘት ነው። ኢትዮጵያ ሪያሊቲ ስላልያዘች አይደለም። እውነትነት ያለው ነገር በእጇ ስለሌለ አይደለም። አጀንዳችን ትክክል ስላልሆነ አይደለም። ፍርሃትም አይደለም። ዓለም አቀፍ ኮሚኒቲ መናቅም አይደለም። ኢንቴንሽኑ ጄኒውን ስላልሆነ ነው። ሲጀመር የአፍሪካ ፕሮሰስ መች ወደቀ? ምክንያቱም 9 ጊዜ ነው እስካሁን ሰዎች ሲወጡ ሲገቡ የነበር። ኢትዮጵያ ሁለተኛውን ዙር የግድቡን የውሃ ሙሌት በመጪው ክረምት እንደምታከናውን አሳውቃለች። ኮንጎ ኬንሻሳ ላይ የነበረው ውይይት ያለመግባባት ከተበተነ ማግስት ግብጽ ለተባበሩት መንግስታት የጸጥታው ምክር ቤት አቤት ብላለች። ይህንንም ተከትሎ ኢትዮጵያም ለጸጥታው ምክር ቤት ከቀናት በፊት ደብዳቤ ጽፋ ልካለች። ልክ ኬንሻሳ ላይ ነገሩ እንደወድቅ ካደረጉ በኋላ ቀጥታ ሴኩሪቲ ካውንስል ደብዳቤ ጻፉ። ጉዳዩ ወደዛ ይወሰድ ተብሎ ነው የጻፉ። እኛ ደግሞ ለሴኩሪቲ ካውንስል የጻፍ ነው የአፍሪካ ህብረት ፕሮሰስ ይቀጥል፣ አዋጭ ነው፣ እኛ መፍታት እንችላለን፣ ውጤትም አለው ነው።
ፕሬዠር አድርጉ ነው ማማ ላይ በግብጽና በሱዳን ላይ ወደ ፕሮሰሱ እንዲመለሱ። ኢትዮጵያ ከኋላ በግብጽ ትደገፋለች አለቻትን ሱዳን የኢትዮጵያ ድንበር ጥሳ ሉዓላዊነቷንም ደፍራ በወረራ መሬት ከያዘች ወራቶች ተቆጥረዋል። ጉዳዩን አሁንም በሰላም ለመፍታት ያልተለወጠ አቋማችን ነው የሚሉት ቃል አቀባይ አምባሳደር ዲና ሙፍቲ ወረራው ትክክል እንዳልሆነና የሱዳን ወታደራዊ ኃይል እርምት እንዲወስድም የያዘውንም መሬት ለቆ እንዲወጣ ለወዳጅ አገሮች እያሳወቅን እንገኛለን ብለዋል። ከግድቡ ጋር ምንም አይነት ጉዳይ ሳይኖራት ማለትም ስጋቷ ተፈቶላት ይያለ የፈጸመችው ወረራ አላማው ሌላ መሆኑንም ገልጸዋል። ሱዳን ህዳሴ ግድብን በተመለከተ ከሆነ የጉዳዩ ምንም አጀንዳ የላትም ነው። ሙሌቱን እናንተ በሚጎዳ ሁኔታ አይደለም መንሞላው፣ በዝናብ ጊዜ ነው መንሞላው። አሞላሉም እናንተን አፌክት በሚያደርግ በኩል እንዳይሆን እናንተ የምታዩበትን ሁኔታ ሁሉ አመቻቻለሁ። የግድቡ ሴፍቲ ከሆነ በዋናነት የሚመለከተው ገንቢዋን ኢትዮጵያን ነው። እሱንም ከንሰርናችሁን በቅርበት የምታዩበትን ሁኔታ እናመቻቻላለን ተብሏል። ከኋላ የሚገፋቸው ሌላ ኃይል ነው ብለናል። ይሄ የሚያሳየው ምንድን ነው? የራሳቸው አጀንዳ የራሳቸው ጉዳይ የላቸውም። ከዚህ አንጻር ነው ለውክልና የሚያደርጉትን እንቅስቃሴ ምክንያት ላለመስጠት የዚህን ኃይል አጀንዳ ፈጻሚ ላለመሆን ኢትዮጵያ ማግናን ይመስሆና ይህን ጉዳይ ግድ የለም በሰላም እንፍታ የሚል ዲፕሎማቲክ ሜዥር መውሰዷ የታላቅነት ምልክት ነው። ቸኩላ እዚህ ግጭት ውስጥ ልግባ ለማለቷ የበታችነትም አይደለም የፍርሃትም አይደለም ያለማወቅም አይደለም። ይሄ የሚያዋጣ መንገድ መሆኑን በተለይ የውክልና እንትኑ እንዳይፈጸም ለማድረግ ነው። የምስራቅ አፍሪካ ሀገራት በኢትዮጵያ ላይ ጥርጣሬ እንዲኖራቸው ግብጽ ጫና እያደረገች መሆኑን የተናገሩት አምባሳደር ዲና ሙፍቲ ሱዳን ከሰሞኑ 59 ኢትዮጵያውያን ገበሬዎችንና 2 ሚሊሻዎችን ይዛ መልቀቋን አረጋግጠዋል። ሆኖም በሱዳን በኩል 61 የኢትዮጵያ ወታደሮችን ይዤ ለቀቅኩ ተብሎ የተሰራጨው ዘገባ ስህተት መሆኑን ገልጸዋል። 61 የኢትዮጵያን ወታደሮች ይዤ መለስኳቸው ወደ ኢትዮጵያ ነው ያለችው። ፌክ ኒውስ ነው። ሁለት ነገር ለማስተባበል ነው እሱ። አንደኛ በሁለቱ ሀገሮች መካከል ወታደራዊ ግጭት የለም አሁን ካረንትሊ። ስለዚህ በሌለ ነገር ወታደር መያዝ አይችሉም። ሁለተኛ መለስኳቸው ካለቻቸው ሰዎች ወደ ኢትዮጵያ ተመልሷል ነው። ሰዎቹ እዚህ ነው ያሉት። 59ኙ ገበሬዎች ናቸው፣ 2ቱ ሚሊሻዎች ናቸው ነው የተባለ። በመግለጫው ሩሲያ የህዳሴ ግድቡ ድርድር በአፍሪካ መታየት ይቀጥል ማለቷን ያደነቁት የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ በትግራይ አሁንም ሰብአዊ ድጋፍ ቀጥሏል ብለዋል። ከትግራይ ይወጣሉ ስለተባሉት የኤርትራ ወታደሮች ቁጥርና በትክክል ስለ መውጣት መጀመሪያ ለመጀመራቸው ዶቼ ቬለ ጥያቄ አቅርቦ ምላሽ አልተሰጠበትም። በሳምንቱ በዜጋ ተኮር ዲፕሎማሲ ስራ 1059 ኢትዮጵያውያን ከመካከለኛው ምስራቅ አገራት መመለሳቸውም ተገልጿል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ። የመጨረሻው የዜና መጽሔት ዘገባ ወደ ደቡብ ነው የሚወስደን። የሲዳማ ክልል ምክር ቤት 5ኛ ዙር 2ኛ መደበኛ ጉባኤውን በሐዋሳ ከተማ እያካሄደ ይገኛል። የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ ክልሉ ባለፉት 9 ወራት አከናውኗል ያሉትን ተግባራትና ያጋጠሙ ተግዳሮቶችን ለምክር ቤቱ አቅርበዋል። የስራ አፈጻጸሙን ዘገባ በበጎ የተቀበሉት የምክር ቤቱ አባላት በበኩላቸው ሊታረሙ ይገባል ያሏቸውን ነጥቦች ጠቁመዋል። ጉባኤውን የተከታተለው የሐዋሳው ወኪላችን ሸዋንግዛው ወጋየው ዘገባ ልኮልናል። በሐዋሳ ከተማ ጉባኤውን እያካሄደ የሚገኘው የሲዳማ ክልል ምክር ቤት በርዕሰ መስተዳድር ደስታ ሌዳሞ የቀረበውን የ9 ወራት የስራ አፈጻጸም ሪፖርት በማዳመጥ ተወያይቷል። ርዕሰ መስተዳድሩ በዚሁ ሪፖርታቸው በግብርና፣ በጤና፣ በትምህርት፣ በንግድ፣ በስራ ዕድል ፈጠራና በሰላምና ጸጥታ ተከናውኗል የውላቸውን ተግባራት ለጉባኤው አቅርበዋል። በእቅድ አፈጻጸም ሂደት የመንግስትና የህዝብ ሀብትን አላግባብ መጠቀምን ጨምሮም የተለያዩ ተግዳሮቶች ማጋጠማቸውን በሪፖርታቸው የጠቀሱት ርዕሰ መስተዳድሩም ክልሉን በዚህ ረገድ አከናውኗል ያሏቸውንም ተግባራት ገልጸዋል። ሞራነሁ አናካ ጃዶቃ ፋዳኖታ ጠብሳቴኒ ሻሮ ሀናንፎኒ በክልሉ የመንግስትና የህዝብ ሀብት ስርቆትን ጨምሮ የሚስተዋሉ የሙስና አዝማሚያዎችን ለመከላከል የተለያዩ ስራዎች ተከናውነዋል። በተለይም የዋና ኦዲተርና የጸረ ሙስና ኮሚሽንን በሰው ኃይል ማደራጀትና እንዲሁም በየደረጃው ባሉ ምክር ቤቶች ስር የሚገኙ ቋሚ ኮሚቴዎች ጠንካራ ክትትል እንዲያደርጉ ሁኔታዎች ተመቻችተዋል። በዚህም ትልቅ መሻሻልና ውጤት እያየንበት እንገኛለን።
አማኞቱና ጸረ ሙስና ኮሚሽን ረሄው ሪታተኒ የክልሉ ርዕሰ መስተዳድር አቶ ደስታሌ ዳሞ በጉባኤው የሻይረፍት ላይ በሰጡት አጭር ጋዜጣዊ መግለጫ ላይ የተለያዩ ጥያቄዎች ተነስተውላቸው ምላሽ ሰጥተዋል። ከተነሱት ጥያቄዎች መካከል በወጣቶች የሥራ ድል ፈጠራና ከክልሉ ሰላምና ጸጥታ ጋር የተያያዙ ጉዳዮች ይገኙባቸዋል። ርዕሰ መስተዳድሩም በመላሻቸው ከጸጥታ አንጻር ከአጎራባች ዞኖችና ወረዳዎች ጋር ያለው መስተጋብርና ግንኙነት ቀደም ብሎ በነበረው ሁኔታ አልፎ አልፎ ግጭት የሚታይበት ነው። እነን ወስደን ያየን እንደሆነ በዙሪያ ሲዳማ ክልል የሚዋሰንባቸው አጎራባች ወረዳዎችና ዞኖች ጋር በቅንጅት በመስራታችን ቀደም ብሎ ግጭት ተፈጥሮ ተፈናቅለው የነበሩ የማህበረሰብ አካላት ጭምር እርቀ ሰላም ወርዶ የአብሮነትና የአንድነት ግንኙነታችን በማጠናከራችን ይሄ እርቀ ሰላም ወርዶ ህዝብ ለህዝብ ግንኙነቱ ተጠናክሮ በአሁኑ ጊዜ ሁለቱም ማህበረሰቦች ተቀራርቦ እየሰሩ ያሉበት ሁኔታ ሰው ወደ ቀዬው እየተመለሰና ያለማ ያለበት ሁኔታ ነው ማለት የሚቻለው። ዶቼ ቬሌ ዲደብሊው ካነጋገራቸው የምክር ቤቱ አባላት መካከል አቶ ሀጉሻ አባተና ወይዘሮ ትግስት ሳቱ በሰጡት አስተያየት ባለፉት 9 ወራት የተከናወኑ ተግባራት በበጎነት ቢታዩም በሀብት አጠቃቀምና በሰው ኃይል ቁጥር ዙሪያ ከመመሪያ ውጪ የሚካሄዱ ተግባራት ሊታረሙ ይገባል ብለዋል። ከሪፖርቱ እንዳየሁት የተሰሩ ስራዎች ጥሩዎች ናቸው። የሲቪል ሰርቪስ ዘርፉ ተናቦ የመስራት ችግር አለና በጀቱና የሰው ኃይሉ የተመጣጠነ መሆን አለበት። ዝም ብሎ መቀጠር የለበትም። ይሄ ተጠንቶ ይስተካከላል የሚል ግምት አለ። አዲስ ክልል ሲመሰረት በውስን በጀት ነው የምትጀምረውና በተቻለ መጠን ያለው ሪሶርስ በአግባቡ መጠቀም ያስፈልጋል። ስለዚህ ያንን ሪሶርስ ደግሞ ላልሆነ አላማ በሚውልበት ጊዜ፣ ሀስተኛ ቅጥር በሚኖርበት ጊዜ ደግሞ አላስፈላጊ የሆነ ቦታ ላይ ሪሶርስ ሊሆን ይችላል። ስለዚህ በዛ ላይ በጣም ትኩረት መደረግ የሚኖርበት ነው የሚሆነው የሚል ሀሳብ ነው የሚኖረኝ። ትናንት የተጀመረው የሲዳማ ክልል 5ኛ ዙር 2ኛ መደበኛ ጉባኤም በስራ አፈጻጸም ሪፖርት ላይ ከሚያደርገው ውይይት በተጨማሪ የተለያዩ አዋጆችን ተጨማሪ በጀትና እንዲሁም ሹመቶችን ያጸድቃል ተብሎ ይጠበቃል። ለዶቼ ቬሌ ዲደብሊው ዘገባ ሸዋንግዛው ወጋየው ሐዋሳም። አድማጮች ባሉት የመጀመሪያ 5 አመታት በተለይ በ12 ዘርፎች ላይ ያተኩራል። እቅዱ እንደሚያሳየው እስከ 2017 ዓ.ም ተመረጥ ባሉት አመታት ይኸው ዘርፍ የግብርና ምርቶችን በጥሬ ዕቃነት በሚጠቀም ማኑፋክቸሪንግ ላይ በማተኮር አስተማማኝ የኢንዱስትሪ መሰረት ለመገንባት የሚሰራ ይሆናል። የግብርና ምርቶች ማቀነባበሪያ፣ ቆዳና የቆዳ ውጤቶች፣ ጨርቃጨርቅና አልባሳት፣ መሰረታዊ ኬሚካልና የኬሚካል ውጤቶች በእነዚሁ አመታት ትኩረት ከሚደረግባቸው ዘርፎች መካከል ይገኙበታል። ከ2018 እስከ 2022 ዓ.ም ባለው የእቅዱ 2ኛ የትግበራ ዘመን ከፍተኛ ካፒታልና የሰለጠነ ሰው ኃይል ወደሚጠይቁ የማኑፋክቸሪንግ ንዑስ ዘርፎች በመሸጋገር ኢንዱስትሪ መር ኢኮኖሚን ለመገንባት ጥረት እንደሚደረግ በሰነዱ ሰፍሯል። የትራንስፖርት መሳሪያዎች፣ የማምረቻ ማሽኖች፣ የሕክምና እቃዎች ማምረትን ጨምሮ 9 ዘርፎች ለሁለተኛው ምዕራፍ የተለዩ ናቸው። ኢትዮጵያ ከኋላ ቀር የግብርና ዘርፍ በመላቀቅ ለኢኮኖሚው መዋቅራዊ ለውጥ ያመጣል ተብሎ ተስፋ በተጣለበት የእድገትና ትራንስፎርሜሽን እቅድ ከ2003 እስከ 2012 ዓ.ም ተመርታለች። የኢኮኖሚ ጥናት ባለሙያው ካስፐር ፍሮህሊክ እቅዱ የኢትዮጵያ መንግስት በፖሊሲ ደረጃ ከድህነት ቅነሳ ወደ መዋቅራዊ ሽግግር ፊቱን ያዞረበት እንደነበር ያስታውሳሉ። ካስፐር ፍሮህሊክ በጀርመን የእድገት ጥናት ተቋም የኢኮኖሚ ተመራማሪ ናቸው። የኢትዮጵያ ኢኮኖሚ በዋናነት በእርሻው ክፍለ ኢኮኖሚ ላይ የተመሰረተ ነው። የሀገሪቱ ህዝብ ቁጥር ከፍተኛ ነው። ከእድገትና ትራንስፎርሜሽን እቅዱ በፊት ተግባራዊ ይደረግ የነበረው ፖሊሲ በዋናነት በድህነት ቅነሳ ላይ ያተኮረ ነበር። የእድገትና ትራንስፎርሜሽን እቅዱ መዋቅራዊ የኢኮኖሚ ሽግግርን ያስተዋወቀ ነው። ዓላማው መሰረቱን በእርሻው ላይ ያደረገውን በማምረቻው ዘርፍ ወደሚመራ ኢኮኖሚ ለመቀየር ነበር። ለኢትዮጵያ ልሂቃን ኢኮኖሚያቸውን ከእርሻ ጥገኝነት አላቀው ዛሬ ያደገ የሚባል ኢኮኖሚያዊ መዋቅር የገነቡት የደቡብ እስያ አገራት አርአያ ነበሩ። የልማታዊ መንግስትን መንገድ ይከተል በነበረው የቀድሞ ኢህአዴግ ሰነዶችና በባለስልጣናቱ አንደበት እነ ደቡብ ኮሪያ ለዚህ በተደጋጋሚ በምሳሌነት ሲጠቀሱ ቆይተዋል። ካስፐር ፍሮህሊክ ኋላ ቀር ከሆነው የእርሻ ክፍለ ኢኮኖሚ በመላቀቅ መዋቅራዊ ሽግግር ማድረግ እንደሚቻል ይስማማሉ።
መዋቅራዊ ሽግግር ሰዎችና ካፒታልን ከግብርና ወደ ማምረቻው ዘርፍ ወይም በበለጸጉ ሀገራት እንደታየው ወደ አገልግሎት ዘርፍ ማንቀሳቀስ ማለት ነው። የእድገትና ትራንስፎርሜሽን እቅዱ የተወሰነውን በማሳካት ረገድ ጥሩ ቢሆንም ሙሉ በሙሉ ግን ስኬታማ አልነበረም። መዋቅራዊ ሽግግር ሲደረግ ሰዎች የበለጠ ውጤታማ ይሆናሉ። ስለዚህ ሰዎችና ካፒታልን ማንቀሳቀስ ብቻ ሳይሆን ባንድ ጎኑ የበለጠ ምርታማ ማድረግ ማለት ጭምር ነው። ሌላው እጅግ ጠቃሚ ነጥብ የማምረቻውን ዘርፍ ስኬታማ ማድረግ ካስፈለገ ከግብርናው ዘርፍ ጋር አንዳች ትስስር ሊኖረው ይገባል። ከ2003 እስከ 2012 ባሉት ዓመታት የማምረቻው ዘርፍ ከ13 እስከ 15 በመቶ የሚደርስ እድገት ነበረው። የኢትዮጵያ መንግስት የ10 ዓመታት የልማት እቅድ የኢኮኖሚ መዋቅራዊ ሽግግርን ከማሳካት አንጻር ትልቅ ትኩረት ተሰጥቶት የነበረው የማኑፋክቸሪንግ ኢንዱስትሪ ባለፉት ዓመታት እድገት ያስመዘገበ ቢሆንም ከጠቅላላ የሀገር ውስጥ ምርት ያለው ድርሻ እምብዛም ለውጥ ሳያሳይ በ2003 በጀት ዓመት ከነበረበት 4.5 በመቶ በ2012 ዓመት በጀት ዓመት 6.9 በመቶ ሆኖ መዝለቁን ያትታል። ፖሊሲው በተወሰነ መንገድ ስኬታማ ነው። የኢትዮጵያ እድገት በአፍሪካም ሆነ ከሌሎች የዓለም ሀገሮች ሲወዳደር አስደናቂ ነበር። ነገር ግን ያ እድገት ጊዜያዊና በተወሰነ መልኩ በብቁ የተረጋገጠ አልነበረም። ፖሊሲው ለኢኖቬሽንና ለማሳደግ ትኩረት ሳይሰጥ ቀርቷል። ምርታማነትን ለማሳደግና ከግብርና ውጤቶች ኮምፒውተርን ወደ መሳሰሉ ውስብስብ ምርቶች ለመሸጋገር የሚያስፈልገው ደግሞ ይሄ ነው። ይህም ፖሊሲው በበቂ ሁኔታ ትኩረት ይሰጠው አይመስለኝም። በሰነዱ መሰረት ባለፉት 10 ዓመታት ከኢትዮጵያ የማኑፋክቸሪንግ ኢንዱስትሪ በየዓመቱ በአማካይ 357 ሚሊዮን የአሜሪካ ዶላር ገቢ ተገኝቷል። ምንም እንኳ ከአጠቃላይ የወጪ ንግድ ገቢ ያለው ድርሻ ዝቅተኛ ቢሆንም የማኑፋክቸሪንግ ኢንዱስትሪ የወጪ ንግድ ገቢ ከሌሎች ዘርፎች አንጻር ሲታይ ፈጠን ያለ እድገት አሳይቷል። ለዚህ ለዘርፉ ከተሰጡት የፖሊሲ ድጋፎች በተጨማሪ የጨርቃጨርቅና የቆዳና የቆዳ ውጤቶች በዓለም አቀፍ ገበያ ያሳዩት አንጻራዊ ተወዳዳሪነትና ከኢንዱስትሪ ፓርኮች መስፋፋት ጋር ተያይዞ የማኑፋክቸሪንግ ኢንዱስትሪው ያሳየው መነቃቃት አዎንታዊ ተጽዕኖ ማሳደራቸው ተገልጿል። ኢትዮጵያ ስኬታማ ከሆነችባቸው መካከል ለበርካቶች የስራ ዕድል የሚፈጥሩ ኢንዱስትሪዎችን ቀልብ መሳብ ይገኝበታል። የጨርቃጨርቅ ማምረቻው ዘርፍ ከፍተኛ የውጭ መዋለ ንዋይ ስቧል። ይሄ ደግሞ ለሰዎች የስራ ዕድል ይፈጥራል። ደሞዝ ያገኛሉ። አዳዲስ ክህሎቶች ለመማር የተወሰነ ችሎታ አላቸው። ጥያቄው ግን በረጅም ጊዜ ምን ይፈጠራል የሚለው ነው። ያ መዋለ ንዋይ ለዓመታት የስራ ዕድል ብቻ ሲፈጥር ቆይቶ ያ የውጭ ኩባንያ ጥሎ ቢወጣ ምን ይፈጠራል? እነዚህ ኩባንያዎች ለተቀጣሪዎቻቸው ሊያጋሩት የሚችሉት ከፍተኛ የምርታማነት ደረጃና እውቀት አላቸው። ያ እውቀት ካልተሸጋገረ ወይም የሀገር ውስጥ ኩባንያዎች በማናቸውም መንገድ ያንን መፍጠር ካልቻሉ ፖሊሲው በረጅም ጊዜ ይሄ ነው የሚባል ነገር አላመጣም ማለት ነው። የጥናት ባለሙያው ካስፐር ፍሮሊክ የኢትዮጵያ መንግስት ካለፈው አካሄድ መንገዱን ሲቀይር ልብ ሊባሉ ይገባል የሚሏቸው ጉዳዮች አሉ። ከእነዚህ መካከል የኢኖቬሽን ጉዳይ ቀዳሚው ነው። ከውጭዎቹ ወደ ሀገር ውስጥ ኩባንያዎች የቴክኖሎጂ ሽግግር የሚደረግበት የውጭ ባለሙያዎች ወደ ኢትዮጵያ ተጉዘው የሀገር ውስጥ ኩባንያዎችን በምርት ሂደታቸው ላይ የሚያግዙበት መንገድ ቢመቻች ኖሮ ብዙ ጠቀሜታ ይኖረው ነበር። ሁለተኛው በርካታ የፖሊሲ አውጪዎች የኢኖቬሽንና የቴክኖሎጂ ሽግግርን እንዴት መደገፍ እንዳለባቸው በመለየት ረገድ ችግሮች እንደነበሩባቸው ተረድቻለሁ። በዓለም ባንክ ሪፖርቶች የሚጠቀሱ ፋይናንስና ብድር ማግኘትን የመሳሰሉ ችግሮችን ለመመለስ ፈታኝ ቢሆኑም ለመረዳት ቀላል ናቸው። የኢኖቬሽንና የቴክኖሎጂ ሽግግርን እንዴት ማበረታታት ይቻላል የሚሉ ጉዳዮች ግን ከባድ ናቸው። ከዘርፍ ዘርፍ ጭምር ይለያያሉ። የኢትዮጵያ ፖሊሲ አውጪዎችን ለመርዳት ቻይና እና ህንድን ከመሳሰሉ በማደግ ላይ ከሚገኙ ኢኮኖሚዎችና ከሌሎችም እውቀትን ማሸጋገር የሚቻልበት እድል
አለ ብዬ አስባለሁ። Compared to how do you promote innovation and technology transfer, these are very difficult concepts and depends a lot by the sector that you talk about. So again, there I think there's some possibility to transfer knowledge from emerging economies such as China and India to help policymakers in Ethiopia but also other developing countries. Kasper Frolik እንደሚሉት የግሉ ዘርፍ በተለይ በእውቀትና ቴክኖሎጂ ሽግግር ረገድ ሊጫወተው የሚገባ ከፍ ያለ ሚናም አለ። የኢትዮጵያ ተቋማት የበለጠ ምርታማ የሚያደርጋቸውና በርከት ላሉ ዜጎች የሥራ ዕድል ለመፍጠር የሚያግዛቸውን ከፍ ያለ ዕውቀት ከውጭ ኩባንያዎች መጋራት አለባቸው። አርማጮች የዛሬው መሰናዶ ይሄን ይመስል ነበር። እሸቴ በቀለ ነኝ። ጤና ይስጥልኝ። ነፍሳትና በሽታዎች የመጠቃት ዕድላቸው ከፍተኛ ነው። ከነዚህ ነፍሳት መካከል በሰብል አምራች ገበሬዎች ላይ ምስጥ የሚያስከትለው ጉዳት ከፍተኛ ነው ይላሉ። በአዲስ አበባ ዩኒቨርሲቲ የነፍሳት ተመራማሪ የሆኑት ፕሮፌሰር ኢማና ጌቱ ምስጥ በኢትዮጵያ በተለይ በሽምጥ ሸለቆ አካባቢና ምዕራብ ኢትዮጵያ በጣም በከፍተኛ ደረጃ ነው ኢትዮጵያን የሚያጠቃው። እዛ አካባቢ ያሉት ገበሬዎች እንደውም ቀደም ሲል ምስጥ በዚህ በምዕራብ ኢትዮጵያ የሚኖሩት ገበሬዎች ይፈናቀላሉ። ምክንያቱም ቤት ሰርቶ ወዳው ነው ምስጥ የሚያፈርስባቸው። ኢልዘር በጣም ያጠፋባቸዋል። በዚህ የተነሳ እነዚህ ነፍሳት ጥፋት የሚያደርሱበትን ምክንያት ለመለየት ጉዳት በደረሰባቸው አካባቢዎች ሳቸው የሚመሩት ቡድን በነፍሳቱ ባህሪ ላይ ምርምር ማካሄዱን ባለሙያው ገልጸዋል። በምርምሩ የተገኘውን ውጤት መሰረት በማድረግም አካባቢያዊ መፍትሄ መጠቆማቸውን ያስረዳሉ። ምስጥ በተለይ በምዕራብ ኢትዮጵያ በእንደዚህ አይነት በከፍተኛ ደረጃ የጥፋት የሚያደርስበት ዋናው ምክንያት ምንድነው? የሚኖርበት አካባቢ ስለተረበሸበት ነው። እዛ አካባቢ ሳቫና የሰንበለት አማ በጫካ ነበር። እዛ ቀደም ሲል ገበሬው ያንን ሰንበለት አጥፍቶ ምስጥ የሚበላውን ነገር በጣም በከፍተኛ ደረጃ አሳንሶበታል። ስለዚህ በዛ ምክንያት ያገኘውን ነገር ነው በቃ የሚበላው የነበረው። ነገር ግን ዛፍም ቲካሉ ሳርም እሱ የሚቆቃም ጫሞ የሚባል ሳር አለ እሱንም ቲካሉ ለም ብዙ ነገሮች ኢኮሎጂካል ማኔጅመንት የሚል ሞዴል በእኔ የሚመራው ቡድን አንድ ሶስት ሰዎች ሆነን ከሰው ግልጋል ሊኖር በሚችልበት መካኒዝም ነበር እኛ የፈጠርነው። ኢኮሎጂካል ማኔጅመንት ምንድነው? ምስጡ እንደዛ ሊሆን የቻለው ምግብ ስላጣ ነው። ምግቡን አቅርቡለት። ስለዚህ ምግቡ ከቀረበለት አብራችሁ የመኖር እድል ይገጥማቸዋል። ምናልባት አብሮ መኖር ጀመሩ። የተለያዩ መርዛማ እጽዋትን በመጠቀም ነፍሳቱን መቆጣጠር ደግሞ ሳቸው በአማካሪነት የተሳተፉበት አንድ በቅርቡ የተሰራ ጥናት ያመለክተው ሌላው መፍትሄ ነው። የተለያዩ እጽዋቶች በውስጣቸው ኬሚካል ስላለ እነዛን ኬሚካሎች የተለያዩ ቢሳና አለ፣ ኒም የሚባል አለ፣ ቀለዋ የሚባል አለ፣ ግራዋ አለ። ብዙ ወደ አስራ ምናምን የሚሆኑትን እጽዋቶች ሞክሮ ከዛ ውስጥ በጣም የተሻሉትን እነ ቢሳና እነ ግራዋ እነ ቀለዋ ምስጥን መከላከል እንደሚችል ሊገል እንደሚችል አረጋግጧል ማለት ነው የጥናቱ። እና ይሄንን ለገበረው መከራለም ማለት ነው። ውዱ የተሰራው የጽዋቱን ቅጠል በማድረቅና በመፍጨት 300 ግራም ያህል የጽዋቱን ድቄት በ1000 ሚሊ ሊትር በተጣራ ውሃ ውስጥ ለ72 ሰዓታት በማቆየት ነው። ሙከራው በበቆሎ ተክል ላይ የተካሄደ ሲሆን 20 ሚሊ ሊትር ውህድ በቆሎ ከመዘራቱ ከ10 ቀናት በፊት ማሳው ላይ የሚደረግ ሲሆን ይድግግሞች ከበቆሎ ውድገት ጋር የሚቀጥል ይሆናል። ነፍሳቱ በሰብሉ ላይ የሚያደርሱት ጉዳትና ምልክቶችን በተመለከተ መድኃኒቱ ከተሰጠ ከሁለት ቀናት በኋላ ጀምሮ መረጃ የሚሰበሰብ ሲሆን በዚህ ክትትል መሰረት ጥሩ ውጤት መገኘቱን በጥናቱ ተመልክቷል። ለጥናቱ በተዘጋጀ ማሳ በተደረገ ክትትል የጽዋቱ ውህድ ባልተሞከረባቸው ከፍተኛ ቁጥር ያላቸው ምስጦችና ኩይሳዎች የታዩ ሲሆን በተሞከረባቸው ቦታዎች ግን የነፍሳቱ ቁጥር ዝቅተኛ መሆኑን ጥናቱ አሳይቷል። ምርምሩ በአነስተኛ ማሳ ላይ የተካሄደ ሲሆን ለወደፊቱ ግን ለገበሬው ለማሳየት ሰፋ ያለ ማሳ እንደሚጠቀሙ ገልጸዋል። ኤክስፐሪመንታል ፕሎት የምንለው አለ። በትንሽ ማሳ ላይ 8 በ8 ሜትር የሆነው ፕሎት ነው የተጠቀምነው ለአንድ ትሪትመንት ማለት ነው። ያንንም ደግሞ ሪፕሊኬሽን የሚባል አለ። የኤክስፐሪመንት ፕሮቶኮሎች አሉና
ለአንድ ፕሎት እንግዲህ 8 ሜትር በ8 ሜትር ነው የተጠቀምነው። እዛው ውስጥ ነው እንግዲህ በቦቆሎ ተክለን ጥናቱን ያካሄድነው። ይሄ አሁን ለማስ በምናስተዋውቅበት ጊዜ ደግሞ የተሻለውን ስለሆነ ለገበሬው የምናስተዋውቀው ምናልባት 20 በ20 እንግዲህ እንደ መሬት ባሁኑ ጊዜ በጣም የገበሬ መሬት የመጽፈት እንትንም ሪላክሳንት ነው። ነገር ግን አስረድተን ምርቱን አንተን የምትወስደው ብለን በዚህ ኔጎሽሽን ነው የሚሆነው ማለት ነው። ስኬል አፕ አድርገን ለገበሬው በምናሳይበት ጊዜ ማለት ነው። ነፍሳት በሰብሎች ላይ የሚያደርሱትን ጉዳት ለመከላከል የተለያዩ ጸረ ነፍሳት መድኃኒቶችን መርጨት የተለመደ ሲሆን በዚህ መንገድ እጽዋትን ከምስጥ መታደግ ግን በተለያዩ ምክንያቶች አስቸጋሪ ሆኖ መቆየቱንም ባለሙያዎች ይገልጻሉ። አንድም በውስጡ ያሉ ንጥረ ነገሮችን በማፍረስ የሚረጨውን መድኃኒት ነፍሳቱ በመለማመድ ውጤት አልባ የሚያደርጉት ሲሆን፣ በሌላ በኩል ደግሞ የሚረጨው ኬሚካል ሌሎች በአካባቢው ያሉ ጠቃሚ ነገሮችን አብረው እንዲጠፉ በማድረግ ጉዳት ያደርሳል። ጸረ ነፍሳት መድኃኒት በከፍተኛ ደረጃ ቀደም ብሎ ገበሬው ሲጠቀምበት የነበረው አልድሪል እና ዳልድሪል የሚባሉ በዓለም ደረጃ በከፍተኛ መርዛማነት ከመጠቀም የተገደበ መድኃኒቶችን ነበር ገበሬው ሲጠቀም የነበረው። እነዚህ መድኃኒቶች ምስጢን ከመከላከል አልፎ ሌሎች ጠቃሚ ነፍሳት እንደነ አባጫጓር፣ ይሄ መሬት ውስጥ የወደቀውን የፊግ ነገር፣ የከብቶችን ህበት፣ እነዚህ ከቅጠላ ቅጠሎችን ወደ ለምነት ወደ አፈርነት የሚቀይሩ ጠቃሚ ነፍሳቶች መሬት ውስጥ አሉ፣ አፈር ውስጥ አሉ። እነዚያንም ለመጨመር የመግደል አዝማሚያ ያላቸው መድኃኒቶች ነበሩ። እነዚህ መድኃኒቶች ደግሞ ጥቅም ላይ እንዳይውሉ ታግዷል በዓለም ደረጃ። ሌሎች ግን ኦርጋኖፎስፌት፣ ፓራትሮይድስ የሚባሉ የጸረ ነፍሳት ወይም ጸረ ተባይ መድኃኒቶች ያክል መሬት ውስጥ አይቆዩም። በፀሐይ የመርዛማነታቸው ወደው ይሰባበራል፣ በፀሐይ ማለት ነው። ኢንአክቲቭ ኮምፓውንድ ይሆናሉ አክቲቭ ኮምፓውንዶቹ። ስለዚህ ምስጢን በፈለግነው ደረጃ አይከላከሉም። ሁለተኛ ነገር ደግሞ እነሱም አይመከሩም። ይህ ከእጽዋት የተቀመመው ውህድ ግን ቀደም ሲል ጥቅም ላይ ይውሉ የነበሩ አካባቢንና ሌሎች ጠቃሚ ነፍሳትን ጨምሮ የሚጎዱ መርዛማ ጸረ ነፍሳት መድኃኒቶችን ማስቀረት የሚችል በመሆኑ ጠቀሜታው የጎላ ነው። እንደ ባለሙያው በበቆሎ ምርት ላይ ምስጥ 50 በመቶ ጉዳት የሚያደርስ ሲሆን፣ በጥናቱ መሰረት መርዛማ እጽዋትን በመጠቀም ጉዳቱን ወደ 15 በመቶ ዝቅ ማድረግ ይቻላል። ጉዳቱን ከዚህ የበለጠ ለመቀነስና የበለጠ ውጤታማ ለማድረግ ግን ሌሎች የመከላከያ ውህዶችን ጨምሮ መጠቀም የተሻለ ነው ብለዋል። የጸረ ተባይ መድኃኒት ክሎሪኔትድ ሃይድሮካርቦን ውጪ ኦርጋኖፎስፌት የሚባል አለ፣ ዳይዝኖን፣ ፓራትሮይድስ የሚባሉ አሉ። እነሱን በዝቅተኛ መጠን እንዲጠቀሙ እንመክራለን ማለት ነው። ያሁን የእኛ ስራ ከመከላከያ ዘዴዎች አንዱ ነው። ብቻውን ሙሉ በሙሉ ምስጥን ሊከላከል አይችልም። ወደ ምንፈልገው መጠን ዝቅ ሊያደርግልን አይችልም። ነገር ግን እንደ አንድ የመከላከያ ዘዴ ለገበሬው ከሌሎች የመከላከያ ዘዴዎች ጋር ሆኖ ለገበሬው ሊጠቅም ይችላል ማለት ነው። በጥናቱ የተገኘውን ውጤት ወደ ተግባር ለመለወጥና ወደ ገበሬው በማድረስ እንዲጠቀምበት ለማድረግ የማስተዋወቅ ስራ እንደሚሰራም ፕሮፌሰር ሂማና ጌቱ ጨምረው ገልጸዋል። የዛሬው የሳይንስና ቴክኖሎጂ ዝግጅት የተከታተላችሁትን የመሰል ነበር። ፀሐይ ጫኔ ነኝ። ይህ ዶች በለ ነው። በአማራ ተወላጆች ላይ የሚፈጸመው ሰቆቃና ግፍ ይቁም የሚሉ የተቃውሞ ሰልፎች ዛሬ በባህር ዳር ከተማ ጨምሮ በተለያዩ የአማራ ክልል ከተሞች ተካሄዱ። ዛሬ በባህር ዳር ከተማ ውስጥ ሱቆች ተዘግተውና የገበያ እንቅስቃሴ በከፊል በተቋረጠበት ሁኔታ ለሁለተኛ ጊዜ የተቃውሞ ሰልፍ ተካሂዷል። በቤንሻንጉል ጉሙዝ ክልል ካማሼ ዞን ሴዳል ወረዳ ታጣቂዎች በነዋሪዎችና ፖሊሶች ላይ ጉዳት ማድረሳቸውን የአካባቢው ነዋሪዎች አመለከቱ። የኢትዮጵያ ውጭ ጉዳይ ሚኒስቴር ከግብጽና ሱዳን ጋር የሚያደርገው ድርድር ከታላቁ የህዳሴ ግድብና ከግድቡ ጋር ከተያያዙ ጉዳዮች መዝለሉን እንደማይሻ አስታወቀ።
የሟቹ ፕሬዝዳንት ኢድሪስ ዴቤ ልጅ ጄኔራል መሐመድ ኢድሪስ ዴቤ የቻድ ሪፐብሊክ ፕሬዝዳንት እና የሀገሪቱ ጠቅላይ ኤታማዦር ሹም ስልጣንን መያዛቸው ተገለጸ። አድማጆች፣ የዕለቱ ጠቅላላ ስርጭታችን በዚሁ አበቃ። በቀሪው ደቂቃዎች ሙዚቃ በመጋበዝ